أنا أستلني سلام سلام لك تقرأ عدنا خمير لكم دعميكم أنا بت أعمص بقول لك زاب هير مسكن الشي بأمارين يا لوراستي أمارين يا ليلى ومسوون دي سماو بأمارين يا لورا أوكي ني تنان تناوني سلا بحر دارو يا برايم مينسترو ድጋፍ ተውሎ የተደረገው ሰልፍ እኔ ስለሳቸው ድጋፍ ተመስሎ አልታየኝም። በኔ አመለካከትና በኔ እይታ እንደታዘጉት ከሆነ ይሄ ትክክለኛ ሾው ኦፍ የዘረኝነት የዘር ሾው ኦፍ የትግራይና ትግርኛ ተናጋሪ ለሆነው የዘር መንፈስ ካልሆነ በስተቀር ስናቲን ቱ ዱ ከድጋፋቸው ጋር የሚሄድ አይነት አልነበረም። ምንም እንደዚህ አይነት ድጋፍ እኛ አይተናናቅም። ምክንያቱም እኔ በተለይ ስለተለጠፈው ፎቶ ማውራት እችላለሁ። ስለ ባንዴራ አይ ዶንት ኬር ስለ ባንዴራቸው ምንም እንደፈለጉ ያርጉት። ግን የተለጠፈው ፎቶ ላይ ሰዎች በዘር ካልሆነ በስተቀር ለኢትዮጵያ በማሰብና ለኢትዮጵያ አስተዋጽኦ በማድረግ የትግራይ እንደመለስ ዜናው ያደረጉት የጣባቸውን አንድ ነገር ያስተዋ ሁሉም እዛ የነበሩት አንድ አስተዋጽኦ ያደረጉ ነገር የለም። አማራ በመሆናቸው ኦሮሞ በመሆናቸው ካልሆነ በስተቀር የተወደዱና ፎታቸው የተንጠለጠለው ከኛ ከጀግናው ከመለስ ዜናውና እሱን ከመሳሰሉት ከህወሓት ከትግራይ ህዝብ ከትግራይ ልጆች የተሻለ አንድ ኢትዮጵያዊ ለኢትዮጵያ ያበረከተ የለም። አይደለም በዚህ 27 አመት በታሪካችሁ እኔ አሁን እንደገና ሁሉ ጊዜ ሪፒት ይሆንብኛል። በተለይ በአሁን ጊዜ ጉግል ማድረግ ይቻላል። የኛ ኢህአዴግ 27 አመት የነበረው መልካምና መልካም ያልሆነ የእናንተ ዘመን ደግሞ ማወቅ ይቻላል። ስለዚህ ዝም ብላችሁ እንዲያው ዘረኝን ድራችሁ ድሮም ምክንያታችሁ በተለይ እናንተ አሁን እየተለቃቀማችሁ ከአሜሪካ ከአውሮፓ ከአረብ አገር ጎታት እያላችሁ አሁን የኦሮሞና የአማራ ተወላጆች ሆናችሁ ተቃዋሚ የነበራችሁ አሁን ፕራይም ሚኒስተር የኦሮሞ ተናጋሪ ስለሆነ በኢትዮጵያ ዘረኝነታችሁ ለማሳየት ጎተት ገፈፍ ይያላችሁ እናንተ ገፋፎች ለሰባ አመትና ለብዙ አመት አታግላችሁ ትግራይን ማሸነፍ ሲያቅታችሁ አሁንም እኛ ነን የተወንላችሁ። እኛ ማንንም በጦርነት እናንተ እንደተሸነፋችሁ አንሸነፍ ማንንም የሞከረንም የለም። በአፍ ወሬ ምናምን ፌስቡክ ምናምን ካልሆነ በስተቀር እናንተ በጠበንጃ ተኩሳችሁ እኛን ማሸነፍ አትችሉም። ይሄ የታወቀ ነው። ግን እስቲ ይሄ ለኢትዮጵያ ህዝብ እስኪ ጥያቄ ላቅርብ። ትናንትና ከተለጠፉ በባህር ዳር ላይ ፎቶግራፋቸው እናንተ ኢትዮጵያኖች ሁለት እግዚአብሔርን የምትፈሩ ጨዋዎች ኢትዮጵያኖች ለሆናችሁ ሳታዳሉ እስቲ ፍርዳችሁን ስጡ። ፎቶግራፋቸው ከተለጠፉ አንዱ ታማይ በየነ ለማ መገርሳ ኢህአዲግ ናቸው ግን ኦሮሞ ናቸው ገዱ እንዳርጋቸው ኢህአዲግ ናቸው እኛንን ያው ጀግናው መለስ ዘይናው ናቸው ያሰለጠኗቸው ገዱ እንዳርጋቸው አማራ ናቸው። የሆነ ጋዜጠኛ የአማራ ጋዜጣ አለ የሆነ እሳት ነው ምናምን የውሸት ጋዜጠኛ አጭበርባሪ የሆነ ስሙን አላቆም የሆነ ወጣት አሜሪካን አገር ገብቷል። አሁን በመጨረሻ ደግሞ የአህያ ዶክተሩ ኢትዮጵያ ጠላት ኢትዮጵያን ለመመጥበጥና ኢትዮጵያን ለመረበሽ እንደ ተራሪስት ቀንና ለሊት ሲታገል የነበረው የትግራይ ተወላጅ ስላልሆነ አሁን እሱም ፎቶግራፉ ተለጥፏል። የነ አቶ መለስ ዜናው ግን ብዙ ነገር እኔ መለስ ዜናው ለኢትዮጵያና ለኢትዮጵያ ህዝብ ያደረገው እኔ መናገር አልችልም። እናንተ ራሳችሁ ታውቁታላችሁ ከኔ የበለጠ። ግን ያም ሆነ ይህ የትናንትናው ሰልፍ ትክክለኛ እንደ ልማዳቸው ጥንትም እንደዚህ ናቸው። እኛን ትግራይን እና ትግርኛ ተናጋሪን
አልፋቸው እንዲሄድ እንዲበልጣቸው የማይፈልጉት በብዛት እነሱ ይበዛሉ እኛ ትንሽ ነን ቆም ነገር ማድረግ የተሳናቸው አሁንም ያሳዩ ተለቃቅሞ ገብቶ ይሄንን ነው እነዚህ ልቃሚዎች እንዴ ኡነት ብራሃኑ ነገ አሁን እስቲ ምን አይነት አስተዋጽኦ ምን አይነት አድርጎ ያቃለ ኢትዮጵያ እስክንጎርኝ አንድ የሆነ ሰው እኔን ሊያስረዳን ይችላል በምንድን ነው የብራሃኑ ነገ ኢብን መሐመድ ፕራይም ሚኒስተር አቢ አህመድ እኔ አሰልባቸውም ይያለው አልሳደብም አሁንም ግን የኢትዮጵያ ፕራይም ሚኒስተር አቢ አህመድ አንዲት ቅንጣት ያህል ለኢትዮጵያ ምንም ነገር የሰሩት ነገር የለም እስካሁን ሆይ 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 ወይ ያላችሁ ነው ያላችሁት አንዲት ነገር የፖሊሲውና ፖሊሲው የኢትዮጵያ አሁን የምትመራው ያለችው የክብር አቶ መለስ ዘይናዊ የነደፉት ፕላን ነው ከአቶ መለስ በኋላ አቶ ኃይለ ማርያም ደሳለኝ ቀጥለውበት ነበር አሁን ደግሞ ይሄ አሁንም አዲሱ ፕራይም ሚኒስተር ዘ ሴም ቲንግ የራሱ ፍልስፍናና የራሱ ፕላን የራሱ ምንም ያወጣውና ለኢትዮጵያ በኢኮኖሚም ሆነ በተለያየ ነገር አንድ ነገር የጀመረው ቅንጣት ያህል የራሱ የሆነ የለም የነበረውን ህዋሃት ያደረጉትን ህዋሃት የሰሩትን ህዋሃት የዘረጉትን ነው እየተቀጠለ ያለው የነዳጅ ምናምን ነዳጅ የኛ ጀግናው መለስ ዘይናዊ ነው የጀመረው አሁን አይደለም የወጣው አሁን ተግባር ላይ ውለዋል እንጂ የአብይ አይደለም አብይ በራሱ አንዲት ቅንጣት ያህል ያደረገው ነገር የለም ያደረገው ቢኖር በተለያዩ ቦታዎች ሄዶ የኦሮሞ እስረኞችን አስፈቷል ሁለተኛ ደግሞ ተቃዋሚዎች የኢህአዴግ ተቃዋሚዎችና በተለይ ደግሞ የትግራይ ጠላቶች የነበሩትን ያው እርቅ እንዲደረግ ያው ትናንትናም እንዳያችሁት ፎቶአቸው ተለጥፎ ነበር ከኢህአዴጎችና የነሱ በዘር የዘር መሆኑን የሚያስታውቀው በዚህ ነው የሁለቱ ሰዎች ኢህአዴጎች ኢህአዴግ አባል ናቸው ገዱና ለማ ሁለቱ ሌሎች ደግሞ ሶስቱ ያው እንደ ተረሪስት ሆነው ኢትዮጵያን ሲረብሹና ሲያሙሱ የነበሩ ናቸው በውሸት ያው በጠበንጃ መዋጋት አይችሉበትም ያው ልባቸው እንደተናገርኩት ወጥቷል ግን የኢትዮጵያ ህዝብ ፍረድ እኔ የዋሸሁና ስም እያጠፋሁ አይደለም ፋክቱ ነው ይሄ የዘር ነው ትናንትና በባህር ዳር የታየው እንጂ ከትግራይና ከህወሓት የበለጠ የትናንትና ፎቶ የተለጠፉት ሰዎች ያደረገ ማንም የለም አብይም ቢሆን እኔ አሁንም ሪፒት ላድርግላችሁ ገና ለወደፊት እናየዋለን እንጂ ምንም ነገር ያደረገው ነገር የለም ትግራይ በመሆኑ የአቶ መለስ ዘይናዊ ለኢትዮጵያ ቀልጦ አየናችሁ ስለዚህ አሁን የትግራይ ልጆች ወጣቶች ኦፕን ዩር አይስ እነዚህ ጠላቶችና ዘረኞች እኛ በዚህ 27 ዓመት ውስጥ የትግራይ ህዝብና የትግራይ ወጣት የነ አቶ መለስን ወይ ደግሞ የነ አቶ መለስን የነ አባይ ጸሐየን የነ አባይ ስብሃትን መርጦ የአማራዎችና የኦሮሞዎች የኢህአዴግ አባሎች ባለስልጣኖች የሆኑትን ለይቶ ሰላማዊ ሰልፍ ፎቶግራፍ ለጥፎ ሲወጣ ላያችሁት ስለዚህ ችግሩና የመጥፎ መንፈስ የትግራይ ጥላቻና የትግርኛ ተናጋሪ ጥላቻ ያላችሁ ሁሉ ጊዜም እናንተ ናችሁ አሁንም ያሳያችሁ ትናንትና ይሄ ነው ግን እኛ ትግራዮች ድሮም ተሸንፋችኋል ከዜሮ ተነስተን ምንም ነገር በሌለን ተሸንፋችኋል በትንሽ ህዝቦች አሁን እንዲያውም ያልተነካን ብዙ ነገር በዚህ 27 ዓመት ብዙ ነገር በእጃችን ያለና የተማረ ህዝብ የሰለጠነ ወታደር ሁሉ ነገር ሬዲ የሆነ ያለን የትግራይ ጀግኖች አሁንም እናንተን እኛ መልሰን መቆጣጠርና በስራችን እንድናደርጋችሁ ካልሆነ በስተቀር እናንተ ፈሪዎችና ወጣችሁ መተኮስ የማትችሉ ቀዘናሞች አማራና ኦሮሞዎች በመሆናቸው ብቻ ፎቶግራፍ ለጥፋችሁ ስትዞሩ የነበረው እግዚአብሔርም ስራችሁንና ሐሳባችሁን የኛ ጥላቻ ስለሚያቅ ፈሪ ልብ የሌላችሁ አድርጎ ፈጥሯችኋል ስለዚህ እናንተ ንቆ መተው ነው እንጂ ዲስካስት ናችሁ ግን እኔ ይሄ የፕራይም ሚኒስተሩ ይሄ ሰውዬ መደመርና
መቀነስ ምናምን ያወራል ግን አደን አካሄዱ እኔ አላማረኝ እንግዲህ የመጣው እሱ ለኦሮሞና ለአማራ ብቻ ከሆነ ቢያስብበት ጥሩ ነው ብዬ አስባለሁ አለበለዚያ ያው እኛ ምንም መናገር አያስፈልገንም አሁንም እንኳን በኢትዮጵያኖች በዓለም ውስጥ በዓለም ሁሉ የታወቅን የትግራይ ጀግኖች ዓለም ሁሉ ያቀናል እዛ ጉግል ላይ አለ እዩት ምንም እኔ መናገር አያስፈልገኝም ስለዚህ አሁን እንዲያው የበለጠ የተደራጀ ኃይል ነው ያለን ስለዚህ እኛ ህወሓቶች ምንም እንደ እኛ እናንተ በየትቦውና በየጉድጓዱ እንዳስገባናችሁ እኛ ምንም ልብ ስለሌላችሁ የመጣብን ሰራዊትና የመጣብን ነገር የለብንም በዚህ 27 ዓመት ስቲል አገራችንን እያለማን ያለን ህዝብና አገር ነን ስለዚህ በታሰቡበት መልካም ነው እናንተ አሳፋሪዎች ናችሁ እናንተ ትገርማላችሁ ልቅምቃ ኦሮሞ ምናምን ኦነግ የአህያ እንትን ተለቃቅሞ ጁሎች ፈሪዎች እየተጎተቱ እንትን አሁን ፎቶግራፋቸው ተለጥፏል ይገርማል ህፃናቶች